ሰላም ጤና ይስጥልኝ እንደምንላችኋል ውድ ተመልካቾቻችን ከአባይ ቴሌቪዥን የለተሰኞ መስከረም 7 2016 ዓ.ም ምረት የአባይ ዜና የመረጃ ሰዓታችን ተጀምሯል። የጸጥታ ሁኔታቸው ተሻሽሎባቸው በነበሩ በአማራ ክልል አንዳንድ ከተሞች ዳግም ግጭት ማገርሸቱን አልሸባብ በሶማሊያ በሚገኙ ኢትዮጵያውያን ሰላም አስከባሪዎች ላይ ጥቃት መፈጸሙን መግለጹን እንዲሁም የመዲናዋ የህንጻ አዋጅ መስፈርቶችን በማይከተሉ ፕሮጀክቶች ላይ እርምጃ እንደሚወስድ መግለጹን ጨምሮ የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን አካተናል። ዜናዎችን እየመራው ሀና ፍሳ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን አስቀድም። አልሸባብ በሶማሊያ በሚገኙ ኢትዮጵያውያን ሰላም አስከባሪዎች ላይ ጥቃት መፈጸሙ ተነገረ። አልሸባብ የሽብር ቡድን በትናንትናው ዕለት በሶማሊያ በሚገኙ በኢትዮጵያውያን ሰላም አስከባሪ ኃይሎች ላይ ባደረሰው ሁለት የአድፍጦ ጥቃት ጉዳት ማድረሱ ተገልጿል። በባኮ ክልል ዋጂድ ወረዳ ወደሚገኘው የአፍሪካ ህብረት የሽግግር ተልዕኮ የሰላም አስከባሪ ቡድን ባቀኑ የኢትዮጵያ ሰላም አስከባሪዎች ሁለት ወታደራዊ ኮንቮዮች ላይ ጥቃት ሰንዝሯል። ወታደሮቹ ከሀገሪቱ ጦር ድጋፍ አግኝተው ወዲያውኑ ከፈቱ በተባለው የመልሶ ማጥቃት 55 የአልሸባብ አባላት መገደላቸው ተጠቁሟል። ሆኖም በጥቃቱ የተገደሉ ኢትዮጵያውያን ወታደሮች ምን ያህል መሆናቸው ባይገለጽም በሁለቱም አካላት ከፍተኛ ጉዳት ደርሷል የተባለው አልሸባብ በሶማሊያ ባሳለፍነው ሳምንት ተደጋጋሚ ጥቃት ማድረሱ ይታወሳል። ከሁለት ሳምንታት በፊት አርብ የአጥፍቶ ጠፊ የቦምብ ጥቃት ሲሰነዘር፣ ከቀናት በፊት ባሳለፍነው ሰኞ የሶማሊያ ምክር ቤት አባል የሆኑ አንድ ግለሰብ ላይ ግድያ ተፈጽሟል። በመሆኑም ካለፉት ቅርብ ዓመታት ወዲህ በኢትዮጵያ ድንበር ጥቃት ለማድረስ ሲሞክር የሚስተዋል ሲሆን በተለይም ቡድኑ በኢትዮጵያ ላይ ጥቃት ለመፈጸም ካለው ጽኑ ፍላጎትና ኢትዮጵያ ውስጥ ካለው የጸጥታ ችግሮች ጋር ተዳምሮ አልሸባብ በሚቀጥሉት ወራትና ዓመታት ተከታታይ የሽብር ጥቃት ሊከፍት እንደሚችልም መጠቀሱን መዘገባችን ይታወሳል። የመዲናዋ የህንጻ አዋጅ መስፈርቶችን በማይከተሉ ፕሮጀክቶች ላይ እርምጃ እንደሚወሰድ ተገለጸ። የአዲስ አበባ የህንጻ አዋጅ መስፈርቶችን በማይከተሉ የግንባታ ፕሮጀክቶች በሚሳተፉ አልሚ ተቋራጭና አማካሪው ላይ እርምጃ ለመውሰድ ዝግጅት ማድረጉን የአዲስ አበባ ከተማ የግንባታ ፍቃድና ቁጥጥር ባለስልጣን አስታውቋል። የባለስልጣኑ ምክትል ዋና ዳይሬክተር አቶ ገዛኸኝ ዲሴሳ እንዳስታወቁት በመዲናዋ ጥራታቸውን ደረጃቸውን የጠበቁ የህንጻ ግንባታዎች እንዲከናወኑ እስከ ወረዳ ድረስ የተቀናጀ ክትትልና ቁጥጥር ለማድረግ ቅድመ ዝግጅት ተከናውኗል ብለዋል። በ2015 ዓ.ም የህንፃ አዋጁን የተላለፉ በተለይም በከተማዋ በተለያዩ ቦታዎች በግንባታ ዘርፍ ላይ የተሰማሩ የተወሰኑ አካላት የግንባታ ሰራተኞችን እንዲሁም ማህበረሰቡን ለጉዳትና ለአደጋ በሚያጋልጥ ሁኔታ ግንባታ ማከናወናቸውን ተከትሎ በርካታ አልሚዎች ላይ ቅጣት መጣሉን አስታውሰዋል። ከተጣለው ቅጣት ውስጥ 67 ሚሊዮን ብር የሚጠጋ የገንዘብ ቅጣት የተጣለባቸው ወደ 20 የሚጠጉ ፕሮጀክቶች እንደነበሩም ተናግረዋል። በተያዘው 2016 ተቋሙ የነበረውን የሰው ኃይል ክፍተት በመቅረፍ እስከ ወረዳ ድረስ በተዋረድና በተቀናጀ መልኩ ክትትልና ቁጥጥር በማድረግ የህንፃ አዋጁን የተለያዩ መስፈርቶችን በማያሟሉ አልሚ ተቋራጭና አማካሪዎች ላይ አስተማሪ እርምጃ ይወሰዳል ብለዋል። አትሌት ጉዳፍ ጸጋዬ በኬንያዊቷ ተይዞ የነበረውን የ5000 ሜትር ክብረ ወሰን ሰበረች። ትላንት እሁድ መስከረም 6 2016 ዓ.ም በአሜሪካዋ ኦሪገን ዩጂን በተካሄደው የዳይመንድ ሊግ የ5000 ሜትር ውድድር ጉዳፍ ጸጋዬ የዓለም ክብረ ወሰን በማሻሻል አሸነፈች። የዓለም አትሌቲክስ ሻምፒዮኗ የ10000 ሜትር አሸናፊዋ ጉዳፍ የትላንቱን ውድድር 14 ደቂቃ ከ00:21 በመጨረስ ነው ውድድሩን ያሸነፈችው። ጉዳፍ በኬንያዊቷ ፊዝ ኪፕዮጎን ተይዞ የነበረውን የዓለም ሴቶች የ5000 ሜትር ውድድር ክብረ ወሰን በአምስት ሰከንዶች አሻሽላለች። ፌዝ ባለፈው ሰኔ ወር ላይ ነበር ፓሪስ ላይ በተደረገ ውድድር 14 ደቂቃ ከ05:20 ሰከንድ በመግባት ለ8 ዓመታት በገንዘቤ ዲባባ ተይዘው የነበረውን ክብረ ወሰን መስበር የቻለችው። ሆኖም ኬንያዊቷ ፌዝ ይዘው የነበረውን የርቀቱን ክብረ ወሰን ጉዳፍ ወደ 5 ሰከንድ አሻሽለዋለች። በዚህ ውድድር ኬንያዊቷ ቢትሪስ ቼቤት ጉዳፍን በመከተል በ14 ደቂቃ 05:92 ሰከንድ በመጨረስ የርቀቱን ሶስተኛ ፈጣን ሰዓት አስመዝግባለች። ኢትዮጵያዊቷ እጅጋ ያየው ታየ ደግሞ ውድድሩን በሶስተኝነት አጠናቃለች። የኤርትራ መንግስት ደጋፊዎችና ተቃዋሚዎች በጀርመን በፈጠሩት ግጭት ከ200 በላይ ኤርትራውያን ታሰሩ። በጀርመን ስቱትጋርት ከተማ በኤርትራውያን ጥገኝነት ጠያቂዎች መካከል በተፈጠረ ግጭት
በርካቶች መቆሰላቸውን የጀርመን ፖሊስ አስታውቋል። የደቡብ ምዕራብ ጀርመኗ ስቱትጋርት ከተማ ፖሊስ እንዳስታወቀው በኤርትራ የባል ፌስቲቫል ላይ በኤርትራውያን መካከል በተፈጠረ ግጭት 26 ፖሊሶችን ጨምሮ በርካታ ሰዎች ላይ ጉዳት ደርሷል ብሏል። በግጭቱ ከ26 ፖሊሶች በተጨማሪ በፌስቲቫሉ ላይ ሲሳተፉ ከነበሩ 4 ሰዎች ፌስቲቫሉ ላይ አመጽ ካስነሱ መካከል ደግሞ 2 ሰዎች መጎዳታቸውን ነው ፖሊስ ያስታወቀው። ጉዳቱ ከደረሰባቸው መካከል 6 ፖሊሶች ክፉኛ ተጎድተው ሆስፒታል ገብተው ሕክምና እየተከታተሉ መሆኑንም ነው የስቱትጋርት ከተማ ፖሊስ ይፋ ያደረገው። ግጭቱ የተፈጠረው በፕሬዚዳንት ኢሳያስ አፈወርቂ መንግስት ደጋፊዎችና ተቃዋሚዎች መካከል ሲሆን ይህም የኤርትራ መንግስት ደጋፊዎች ባዘጋጁት ፌስቲቫል ላይ ተቃዋሚዎች ተገኝተው በመበጥበጣቸው ሲሆን ከ228 በላይ ጥገኝነት ጠያቂ ኤርትራውያን በቁጥጥር ስር መዋላቸውን ፖሊስ ገልጿል። በፕሬዚዳንት ኢሳያስ አፈወርቂ መንግስት ደጋፊዎች በተገኙበት የባህል ፌስቲቫል ላይ ቁጥራቸው እስከ 90 የሚደርሱ ኤርትራውያን ጥገኝነት ጠያቂዎች ተገኝተው ነበር ያለው ፖሊስ፣ ሆኖም ግን በስፍራው ላይ ቀድመው ተመድበው የነበሩ ተቃዋሚዎች በፌስቲቫሉ ተሳታፊ ላይ ብረትና የተለያዩ ቁሳቁሶችን መወርወር መጀመራቸውን አስታውቋል። ከዚህ በፊት በጀርመን በጊሰን ከተማና በእስራኤል ቴል አቪቭ በተዘጋጀ የባል ፌስቲቫል ላይ እርስ በርስ በመደባደባቸው በሰውና በንብረት ላይ ከፍተኛ ጉዳት መድረሱ ይታወሳል። የካርቱም መለያ የሆነው ግዙፍ ህንፃ የእሳት ቃጠሎ እንደደረሰበት ተዘገበ። በሱዳን መዲና ካርቱም በአገሪቱ ጦርና በፈጥኖ ደራሽ ኃይል መካከል ከፍተኛ ውጊያ ተካሂዶ በካርቱም መሀል ከተማ በሚገኙ ህንፃዎች በእሳት መያያዛቸው ተዘግቧል። ከነዚህ ህንፃዎች መካከል የካርቱም መለያ ተደርጎ የሚወሰደው የግሪተር ናይል ፔትሮሊየም ኩባንያ ህንፃ በእሳት ተያይዞ ታይቷል። ከናይል ወንዝ አቅራቢያ የሚገኘው ባለ 18 ፎቁ ህንፃ የካርቱም ቀዳሚ መገለጫ ተደርጎ የሚወሰደው ህንፃው እንዴት በእሳት ሊያያዝ እንደቻለ እስካሁን የተገለጸ ነገር የለም። በተጨማሪም በእሳቱ ምክንያት በህንፃውም ሆነ በሰው ላይ ስለደረሰው ጉዳት የተባለ ነገር የለም። በሁለቱ ጦር ጀኔራሎች መካከል የሚካሄደው ውጊያ ተጠናክሮ የቀጠለ ሲሆን በካርቱምና በሌሎች ከተሞች በጦር ጀቶች የተደገፉ ውጊያ እየተካሄደ ይገኛል። የአገሪቱ ጦር መሪ ጀኔራል አብዱልፈታህ አልብርሃንና የፈጥኖ ደራሹ ኃይሉ መሪ ጀኔራል መሐመድ ሀምዳን ዳጎሎ መካከል አለመግባባት ተፈጥሮ አገሪቱ ወደ ለየለት የእርስ በርስ ጦርነት ከገባች 7 ወራት አልፈዋል። የሱዳንን ግጭት በቅርብ የሚከታተለው ሱዳን ዋር ሞኒተር የተሰኘው ድረገጽ ከትናንት በስቲያ ቅዳሜ የፈጥኖ ደራሽ ኃይሉ በአገሪቱ ጦር ላይ ድንገተኛ ጥቃቶችን ከከፈተ በኋላ በርካታ ህንፃዎች በእሳት ተያይዘዋል ብሏል። የአገሪቱ ጦር ይዞታዎች በሆኑ ህንፃዎች ላይ በፈጥኖ ደራሽ ኃይሉ የተከፈቱ ጥቃቶች እስከው ድረስ መቀጠላቸውን ደግሞ የፈረንሳዩ የዜና ወኪል ኤኤፍፒ ዘግቧል። ከአባይ ቴሌቪዥን የሚተላለፍላችሁ የቀኑ የአባይ ዜናችን እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። የጸጥታ ሁኔታቸው ተሻሽሎባቸው በነበሩ በአማራ ክልል አንዳንድ ከተሞች ዳግም ግጭት ማገርሸቱ ተነገረ። በአማራ ክልል የሚገኙት ደብረ ማርቆስ፣ አማኑኤል፣ ሸዋሮቢትና ደንበጫ ከተሞች ከግጭት ወጥተው በከተሞቹ አንጻራዊ ሰላም ሰፍኖ የነበረ ቢሆንም ከትላንት ጀምሮ ዳግም በከተሞቹ ግጭት እንዳገረሸ የከተሞች ነዋሪዎች ለአባይ ቴሌቪዥን ተናግረዋል። በክልሉ አንዳንድ አካባቢዎች እየተካሄደ ባለው ግጭት ከ1000 በላይ ሰዎች መታሰራቸውን እንዲሁም ከ200 በላይ ንጹሃን ሰዎች መገደላቸውን የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር አስታውቋል። እያሱ በለጠ ተጨማሪ ያለው። በአማራ ክልል የጸጥታ ሁኔታቸው ተሻሽሎባቸው የነበሩት የክልሉ አንዳንድ ከተሞች እንደገና ግጭት ማገርሸቱ ተነግረዋል። በከተሞቹ ግጭት ተባብሶ መቀጠሉን ከየአካባቢዎች የሚወጡት መረጃዎች ይጠቁማሉ። በክልሉ በመከላከያ ሰራዊትና በክልሉ በሚንቀሳቀሱ የፋኖ ታጣቂ ኃይል መካከል የተጀመረው ግጭት ንጹሐንን ለሞትና እንግልት ዳርገዋል። ግጭቱ ከትላንትና ጀምሮ በተለያዩ አካባቢዎች ተባብሶ መቀጠሉ ነዋሪዎች ለአባይ ቴሌቪዥን ተናግረዋል። አስተያየታቸው ለአባይ ቴሌቪዥን የሰጡ የደብረ ማርቆስ ከተማ ነዋሪዎች ከትላንትና ከሰዓት ጀምሮ በከተማ ውስጥ ግጭት መኖሩን የተናገሩ ሲሆን ግጭቱ የዜና እስከተጠናቀረበት ጊዜ ድረስ መቀጠሉን አስረድተዋል። የምስራቅ ጎጃም ዞን መናገሻ በሆነችው ደብረ ማርቆስ ከተማ ከቀናት በፊት በተካሄደው ውጊያ ገግማ ወደ አንጻራዊ ሰላም ተመልሳ የነበረ ሲሆን በከተማዋ ዳግም ግጭት ማንጃበቡ ተነግሯል። በተመሳሳይ በሰሜን ሸዋ ዞን ሸዋሮቢት ከተማ ትላንትና ረፋድ 5 ሰዓት ጀምሮ ግጭት የነበረ ሲሆን በግጭቱም በትላንትናው ዕለት ከአዲስ አበባ ወደ ደሴ የሚወስደው መንገድ ተዘግቶ እንደነበር የከተማዋ ነዋሪዎች ገልጸዋል። እንዲሁም በጎጃም አማኑኤል፣ ደንበጫና ቋሪት ዛሬም የተኩስ ድምጽ እየተሰማ መሆኑ ተናግረዋል። ከጸጥታ ችግሩ
ከችግሩ ጋር በተገናኘ የደብረ ብርሃን ከተማ አስተዳደር ኮማንድ ፖስት በበኩሉ ከትላንትና መስከረም 7 ቀን ጀምሮ ባለ 2 እግር ሞተር ተሽከርካሪ ገዳ መጣሉን አስታውቋል። ኮማንድ ፖስቱ ባለ 2 እግር ሞተር ሳይክል በከተማዋ አሁን ላለው ህግ የማስከበር ስራ ስጋት መሆኑን መገምገሙን አመላክቷል። በክልሉ የተለያዩ አካባቢዎች የተፈጠረውን ግጭትና ግጭቱን ለመግታት የአስቸኳይ ጊዜ አዋጅ ከታወጀበት ጊዜ አንስቶ ከ1000 በላይ ሰዎች መታሰራቸውን እንዲሁም ከ200 በላይ ንጹሃን ሰዎች መገደላቸውን የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር አስታውቋል። የተመድ ሰብአዊ መብቶች ከፍተኛ ኮሚሽነር ሾልከር ቱርክ ሰሞኑን በተጀመረው የተመድ ሰብአዊ መብቶች ምክር ቤተ ጉባኤ ላይ ዓለም አቀፍ የሰብአዊ መብቶች ሁኔታን የተመለከተ ሪፖርት ያቀረቡ ሲሆን በዚህም ከፍተኛ የሰብአዊ መብቶች ጥሰት እየተፈጸመባቸው ናቸው ያላቸውን አገሮች በመጥቀስ ዋና ዋና ጥሰቶችንም ዘርዝረዋል። ኮሚሽነሩ በሰብአዊ መብቶች ጥሰት ረገድ በአሳሳቢነት ከጠቀሷቸው አገሮች መካከል ኢትዮጵያ፣ ኢራን፣ ሊባኖስ፣ ቱርክና ፔሩ ይገኙበታል። በአማራ ክልል በፌዴራል መንግስት የጸጥታ ኃይሎችና በአማራ ክልል በሚንቀሳቀስ የፋኖ ታጣቂዎች መካከል በተፈጠረው ግጭት ከ200 በላይ ሰዎች መገደላቸውን ከደረሷቸው ሪፖርቶች መረዳታቸውን ኮሚሽነሩ ገልጸዋል። ግጭቱን ለመግታት የፌዴራል መንግስት በአማራ ክልል ያስቸኳይ ጊዜ አዋጅ ከጣለ ጀምሮም ከ1000 በላይ ሰዎች መታሰራቸውን ጠቁመዋል። በተመሳሳይ በኦሮሚያ ክልል በቀጠለው ግጭት ሳቢያም ግድያ፣ እንግልትና ሌሎች የሰብአዊ መብት ጥሰቶች መኖራቸውን ገልጸዋል። በትግራይ ክልል እንዲሁም እስራትና አስገድዶ የማፈናቀል ተግባራት መኖራቸውን፣ ይህ ችግር በተለይም በክልሉ የጸጥታ አካላት ውጪ ተይዘዋል በሚባሉ አካባቢዎች ጎልቶ እንደሚታይ ጠቅሰዋል። እነዚህ ሁኔታዎች ሁሉ ተመርምረው ጥሰቶችን የፈጸሙ አካላት በህግ እንዲጠየቁ ማድረግ ይገባል ብለዋል። በሰሜን ኢትዮጵያ ጦርነት የተፈጸሙ ሰብአዊ መብት ጥሰቶችን በተመለከተ ተጠያቂነት ለማረጋገጥ በሀገሪቱ መንግስት የታቀዱ የሽግግር ፍትህ ተግባራዊ ለማድረግ በተጀመሩ ምክክሮች ውስጥ የተገኘውን እድገት እውቅና ሰጥተዋል። የሽግግር ፍትህና ተጠያቂነት ማስፈን እንደሚያበረታቱ የተናገሩት ኮሚሽነሩ በሽግግር ፍትህ ዙሪያ የተጀመረው ምክክር እንዲጎለበት ሁሉም ባለድርሻ አካላት ሴቶችን ጨምሮ ቀጣይ ውይይት እንዲደረግም አሳስበዋል። በተመሳሳይ ምክር ቤቱ ለኢትዮጵያ ያቋቋመው ዓለም አቀፍ የሰብአዊ መብት ጥሰት መርማሪ ኮሚሽን ዛሬ ወይም ነገ በተልእኮ ዙሪያ መግለጫ እንደሚሰጥ ይጠበቃል። ምክር ቤቱ በቅርቡ የተጠናቀቀውና የኮሚሽኑን የጊዜ ቆይታ በድጋሚ እንዲያራዝም በርካታ ዓለም አቀፍ የሰብአዊ መብት ድርጅቶች መጠየቃቸው ይታወሳል። ወቅታዊ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን ሰብስክራይብ በማድረግ ቤተሰብ ይሁኑ። የሰዓቱ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ቀን